Salam salam dina chuvit ye info studio with Savoch, Netelemedo Zarim Lenanta Idagmali, Menelon Nagris and Matanal, Scamacher Shavra Chico, Yukaza Fitkin, Lazitube Channel, Dizona Chuna, Beth Sabalona, to subscribe a magic, and you meet all Melkaton Bemechan, Huli adat this video since Harawat and Nanta Tolon Jersachu, Agazunian. እንዲሁም ቤተሰብ ይሆናችሁ ደግሞ ይሄን ቪዲዮ ላይክ በማድረግ እኛን በማበረታታት የተለያዩ ወደፊት ጠቃሚ ቪዲዮዎችን እንድንሰራ ብርታት ይሆን ዘንድ እንጠቁማችኋለን ቀጥታ ወደ ዛሬው ቪዲዮ አልፋለሁ በዛሬው ፕሮግራሜ በዘንድሮ በተካሄደው በ2022 የኦስካር ሽልማት ላይ የተከሰተውን ዊል ስሚዝ ክሪስ ሮክን በጥፊ ሲመታው ያለውን ኔታ ተንተናሪ አስቃኛችኋለሁኝ አብራችሁ ይቆዩ ዊል ስሚዝ ለምን ክሪስ ሮክን መታው የኦስካር 2022 በአወዛጋቢ ሁኔታ ተጠናቋል የዘንድሮው የኦስካር ሽልማት ተዋናይ ዊል ስሚዝ አስተናጋጁን ክሪስ ሮክን በጥፊ ሲመታ ባጋጠመው አወዛጋቢ ክስተት ተሸፍኗል በአመቱ በጣም ከሚታዩና ከሚከበሩ ምሽቶች አንዱ ነው የሆሊውድ ምርጦች በቀይ ምንጣፍ ላይ ሲወርዱና በኋላ ላይ በዚህ አመት የፊልም አቅርቦቶች አካዳሚውን ማን እንዳደነቀው ለማወቅ ወደ መቀመጫቸው ሲሄዱ በመዝናኛ ኢንዱስትሪ ውስጥ ካሉት በጣም ታዋቂ ሽልማቶች አንዱ ተደርጎ የሚወሰደው ብዙ የኤዝርዝር ተዋናዮች አንድ ቀን በስክሪን ስራቸው ውስጥ እጩነት እንደሚያገኙ ተስፋ ያደርጋሉ ምንም እንኳን ከወርቃማው የኦስካር ዋንጫ ጋር የሚሄዱ ድለኞች ጥቂቶች ቢሆኑም ተዋናይ ዊል ስሚዝ ባለፈው አመት መገበዳጃ ላይ በተለቀቀው በኪንግ ሪቻርድ ለተጫወተው ሚና በኦስካር 2022 ድለኛ እጩ ተወዳዳሪ ነበር ነገር ግን የፍሬሽ ፕሪንስ ኦፍ ቤልኤር ስታር ወይም ደግሞ ኮኮብ ሽልማቱን ባሸነፈበት ወቅት በማህበራዊ ድረገጾች ላይ መነጋገሪያ ያደረገውን ከኦስካር አስተናጋጁ ወይም ደግሞ ከኦስካር መድረክ መሪው ክሪስ ሮክ ጋር ሁከት የፈጠረበት ወቅት ነበር ዊል ስሚዝ ለምን ክሪስ ሮክን መጣው ተዋናይ ዊል ስሚዝ ወደ መድረክ ወጥቶ ክሪስ ሮክን መጣው ስለ ዊል ስሚዝ ጃዳ ፒንኬት ስሚዝ በተናገረው ቃልድ በጥቁር ኮኮቡ ላይ ወንዶች የጃዳ የተላጨ ጸጉር አሰራር የታዋቂውን የፊልም ገጸ ባህሪ ጂዴን የሚያስታውስ ነው ሲል በኮሜዲያኑ አስተያየት ያልተደነቁ ይመስላል ጃዳ ከ2018 ጀምሮ በጸጉር መርገፍ ሁኔታ ወይም ደግሞ በእንግሊዘኛው አሎፔሺያ በግልጽ ይተቃያል ጃዳ ወይም ደግሞ ጂጄን ለማየት መጠበቅ አልችልም አለ ሮክ በዶልቢ ቲያትር ሎስ አንጀለስ ውስጥ ለተቀመጡት የኦስካር ታዳሚዎች የ50 አመቷ ጃዳ በአስተያየቱ ላይ አይኖቿን ያንከባለለች በሚታይ ሁኔታ የተናደደች ትመስላለች ነገር ግን እርምጃ ለመውሰድ የወሰነው ባል ዊል ስሚዝ ነበር ጃዳ ማለት የዊል ስሚዝ ሚስት ነበረች ዊል ከመቀመጫው ተነስቶ መድረኩን እየወረወረ በሚታይ ሁኔታ በተደናገጠ ህዝብ ፊት ክሪስ ሮክን ፊቱን በጥፊ ነው የመታው በሁኔታው የተደናገጠው ክሪስ ግንኙነቱን ለማጥፋት ሞከረ ጉንጮቹን እያሻሸ ዋው ዊል ስሚዝ በቃኝ ሲል ምቱን መታኝ አለ ዊል ወደፊት ወንበር ተቀምጦ የሚስቲን ስም ከአፍህ አውጣ ብሎ ጮኸ ከዚህ ድርጊት በኋላ ስሚዝ ዊል ስሚዝ ክሪስ ሮክን ይቅርታ ጠይቆት ይሆን ለዚህ ጥያቄ አዎ ዊል ስሚዝ ከዚያን ጊዜ ጀምሮ ህዝባዊ ይቅርታን ለክሪስ ሮክ በኢንስታግራም በኩል አጋርቷል ከክርክሩ አንድ ቀን በኋላ ክሪስ በይፋ ይቅርታ ልጠይቅህ ፈልጋለሁ ሲል ጽፏል ከመስመር ውጭ ነበርኩ ተሳስቻለሁ አፍራለሁ እና ድርጊቶቼ መሆን የምፈልገውን ሰው የሚያመላክቱ አልነበሩም በፍቅርና በደግነት ዓለም ውስጥም ለአመጽ ቦታ የለኝም ሲል ይቅርታውን በዚህ መልኩ ጽፏል ዊል ባህሪውን ተቀባይነት የሌለውና የማይመች በማለት ገልጿል የባለቤቱን የጤና ሁኔታ አስመልክቶ ለቀለደው ቀልድ ስሜታዊ ምላሽ እንደሰጠ አክሏል በመቀጠልም አካዳሚውንና አብረውት የተሾሙትን ይቅርታ ጠይቋል ለምርት ተዋናይ ሽልማቱን ሲቀበል በሌሊት ያካፈለውን ይቅርታ በመድገም ከ15 ደቂቃዎች በኋላ ከክሪስ ሮክ ጋር በጥጃ በሚታይ ሁኔታ እያለቀሰ ሲመስል እንዲያጋራ አካዳሚውን ወይም ደግሞ ታዳሚውን ይቅርታ መጠየቅ ፈልጋለሁ አብረውኝ የተሾሙትን ሁሉ ይቅርታ መጠየቅ ፈልጋለሁ አብረውኝ የተሸለሙትን ሁሉ ይቅርታ መጠየቅ ፈልጋለሁ ይህ ቆንጆ ጊዜ ነው ወዲያው
አዳሚውን ይቅርታ ቢጠይቅም ክሪስን መጥቀስ አልቻለም ወይም በጊዜው ይቅርታ አልጠየቀም። የ53 አመቱ አዛውንት ለሽልማቱ ያሸነፈው በኪንግ ሪቻርድ ፊልም ላይ ሪቻርድ ዊሊያምስን ባሳየው ፊልም ምስል ነው። ስለ ሴራና ቬነስ ዊሊያምስና የቴኒስ ኮከቦች አስተዳደግ ይናገራል። ሪቻርድ ዊሊያምስ ለቤተሰቡ ጥብቅ ተከላካይ ነበር ሲል ስሚዝ ቀጠለ። በዚህ ጊዜ በህይወቴ ውስጥ በዚህ ቅጽበት እግዚአብሔር ላደረገው የሚጠራኝ ነገር በጣም ተደስቻለሁ። አክሎም ፍቅር እብድ ነገር እንድትሰራ ያደርጋል በማለት ባህሪውን በመጥቀስና ለምን ክሪስ ሮክ እንደመጣ አብራራ። ዊል በተመሳሳይ ተዋናይ ዴንዘል ዋሽንግተን የሰጠውን አስተያየት ጠቅሷል። ይህ በክስተቱና በዊል ሽልማቱ መካከል ባለው ረፍት ወቅት ከእርሱ ጋር ተጋርቷል። እንዲህ ሲል ተናግሯል። በከፍተኛው ጊዜ ተጠንቀቅ፣ ያኔ ሰይጣን ወደ አንተ ይመጣልና ብሎታል። አካዳሚው ወይም ደግሞ ታዳሚው ለዊል ስሚዝ ባህሪ የሰጠው ምላሽ ምን ነበር? ታዳሚው በቅርቡ በሰጡት መግለጫ ዊል ስሚዝን በጥፊ መምታቱን ተከትሎ ስነ ስርዓቱን እንዲለቅ ጠይቀው ነበር። ነገር ግን ኮከቡ እምቢ አለ ብሏል። እነሱ አክለውም የገዢ ቦርዳቸው አሁን በተዋናዩ ላይ ተገቢ ያልሆነ አካላዊ ግንኙነት ወይም ደግሞ ማጎሳቆል ወይም አስጊ ባህሪ ብለው ባሰቡት ነገር የታዳሚውን ታማኝነት በመጣስ የዲሲፕሊን ክስ መጀመሩን አክለዋል። በሚቀጥለው የቦርዱ ስብሰባ ኤፕሪል 18 አካዳሚውን ወይም ደግሞ ታዳሚው ማንኛውንም የዲሲፕሊን እርምጃ ሊወስድ ይችላል። ይህም እገዳ፣ መባረር ወይም ሌሎች ማዕቀቦችን ያካትታል ሲል መግለጫውን ገልጿል። ቀደም ሲል በሰጠው መግለጫ ክስተቱ ከተከሰተ ከአንድ ቀን በኋላ የተለቀቀው አካዳሚው በመጀመሪያ መደበኛ ግምገማ ለመጀመር ፍላጎታቸውን አስታውቋል። አካዳሚው በኦስካር ምሽቱ ላይ ሚስተር ስሚዝ ያደረጉትን ድርጊት ያወግዛል ሲል ተነቧል። ይህ በሌሊት የተለቀቀው ስሚዝ መጥቀስ ያልቻለውና በቀላሉ ምንም አይነት ጥቃትን እንደማይቀበሉ ከሚናገሩት የመጀመሪያ መግለጫቸው የመጣ ነው። ታዳሚው ለዚህ የመጀመሪያ የህዝብ ምላሽ ትችት ደርሶበታል። አንዳንዶች በስክሪኑ ላይ የደረሰውን ጥቃት ወዲያውኑ ለመፍታት በቂ ጥረት አላደረጉም ሲሉ ጠቅሰዋል። አንድ የትዊተር ተጠቃሚ በዓለም ዙሪያ በሚሊዮኖች ለሚቆጠሩ ሰዎች የቀጥታ ጥቃትን አይተሃልና አስተላልፈሃል። ከዚያም ጥቃት ለፈጸመ ሰው ወዲያውኑ ከህንፃው ሳታስወግደው ወይም ደግሞ በወንጀሉ በቁጥጥር ስር እንድትውል ሰጥተሃል። ይህ ነው ጥቃትን የመቀበል ፍች ስትል ጠይቃለች። አሜሪካዊቷ ኮሜዲያን ሮዚ ኦኮኔል ለአካዳሚው ወይም ደግሞ ለታዳሚው ትዊተር በቀጥታ ምላሽ ሰጠች። ታዲያ ለምን ምን አላደረክም ስትልም ጽፋለች። ክሪስ ሮክ በጥፊ የተመታው ስለ ጥፊው ምን አለ? ኮሜዲያን ክሪስ ሮክ እንዳለው ከሆነ በጥያቄው ውስጥ ያለውን ክስተት አሁንም እያስተናገደ ነው። ስለ ጉዳዩ እስካሁን ለመነጋገር ዝግጁ እንዳልነበረም ተናግሯል። ነገር ግን ዝግጁ ሲሆን ሁለቱንም በቁም ነገርና በፊርማው ያስቂ ዘይቤ ያደርገዋል። ሮክ በቦስተን ዊልበር ቲያትር ለተገኙ ታዳሚዎች የኢጎ ዴዝ ጉብኝቱን ሲጀምር ስለዚህ የሚናገረው ብዙ ወሬ የለኝም፣ ስለዚህ ለዛ ከመጣህ ከዚህ ቅዳሜና እሁድ በፊት ሙሉ ትዕይንት እንደጻፈ ደጋግሞ ተናግሯል። አሁንም የሆነውን እያስኬድኩ ነው፣ ስለዚህ የሆነ ጊዜ ስለዚያ ጉዳይ እናገራለሁ ሲል አክሏል። በቁም ነገር ይሆናል፣ አስቂኝ ይሆናል። አሁን ግን አንዳንድ ቀልዶችን እናገራለሁ። ጭቅጭቁ ቢፈጠርም ክሪስ ሮክ በዊል ስሚዝ ላይ ክስ ላለመመስረት መወሰኑ ተናግሯል። የሎስ አንጀለስ ፖሊስ ዲፓርትመንት ኤልኤፒዲ ከበዓሉ በኋላ በሰጠው መግለጫ እንዲህ አረጋግጧል። ኤልኤፒዲ የምርመራ አካላት በሽልማቱ ፕሮግራም ወቅት በሁለቱ ግለሰቦች መካከል የተፈጠረውን ክስተት ያውቃል። ለተለያዩ ጉዳዮች ተናግረዋል። ክስተቱ አንድ ግለሰብ ሌላውን በጥፊ ይመታል። ሲመታ የተሳተፈው ግለሰብ የፖሊስ ሪፖርት ለማቅረብ ፈቃደኛ አልሆነም። የሚመለከተው አካል ከጊዜ በኋላ የፖሊስ ሪፖርት ከፈለገ ኤልኤፒዲ የምርመራ ሪፖርት ለማጠናቀቅ ዝግጁ ይሆናልን ብለዋል። ለሮክ ቅርብ የሆነ ምንጭ ለቲኤምዜድ እንደተናገረው
Chris Bajada is a good mark of like a little cult, the fat and lamb of the task wound at Honat and Agrol. And the home comedian, Toanawa, El Pasia and Alapatala work on a berry lalu. Besound not host, Macacaling at until long. Still, let Matutana, Legaz, the media at an Agrol. Yo Minjim Maclo, Chris bet if he cut them at Tabuhala, Tana Weta, Grata Gaptual, Nagargan, a Sulamal of Mokro, Kadergi Tubhala, the Ga Ekai. Osler Oscar after party light a gateway. Jada Pickett Smith said a few men alleged. Ye Will Smith missed Jada Pickett Smith, ye crisk eld Ilama Yohono, Kistatu, Katakasata Jemro, who's a gumunas by cut down by Katataltanagarachem. Honom, Yelzagraduch, Yeguzo Tawanewa, Kolet Kanat Bohala, Mr. Ayohone Instagrams of Let the Village. Him. በቀላሉ ይህ የፋውስ ወቅት ነው እና እኔ ለዛ መጥቻለሁ አለች ጃዳ ለመጀመሪያ ጊዜ በግንቦት 2018 የአሎፔሺያ ምርመራዋን በፌስቡክ በተከታታይ ቀይ የጠረጴዛ ንግግር ላይ ባደረገችው ግልጽ ውይይት ላይ እንዲህ ስትል ተናግራለች አንድ ቀን ሻወር ውስጥ ነበርኩ እና እፍይ ጸጉር በእጄ ነበረኝና ልክ እንደዚህ ነበርኩ ኦው አምላኬ መላጣ ነው እንዴ በያልኩኝ ከሁለት አመት በኋላ ጃዳ የመጀመሪያ ያሁን የተላጨችን ቀላቷን ከአድናቂዎቿ ጋር በተበቀ ኢንስታግራም ቪዲዮ ላይ አጋራች የመልቀቅ ጊዜ ስለደረሰ ዊሎ እንዳደረገው አደረገኝ ግን የአምሳዎቹ ዘመዶቼ ከዚህ ሼድ ጋር በመለኮታዊ ብርሃን ሊበሩ ነው ሲል ስትል መግለጫዋን ጽፋለች አሎፔሺያ ዩኬ የጃዳ ሁኔታን ቀለል አድርጎ በኦስካር ቃልዱ ክሪስ ለማውግዘዝ አንድ ተዛማጅ በጎ አድራጎት ድርጅት ነው። አሎፔሺያ ዩኬ በማንኛውም መልኩ ሁከትን አይቀበልም ሲል መግለጫቸውን ጀመሩ። ያልተፈለጉ ንግግሮች መቀበልና የቀልድ መንደርደሪያ መሆን በሚያሳዝን ሁኔታ የአሎፔሺያ ችግር በጣም ትክክለኛ አካል ነው። ይህ ደግሞ የአሎፔሺያ ችግር ያለባቸው ሰዎች የሚያጋጥማቸውን ጭንቀትና ፈተናዎች ይጨምራል። ቀጥሎም በአንድ ሰው ዘር ጾታ ወይም ያካል ጉዳት ላይ መቀለድ ተቀባይነት በሌለው ዓለም ውስጥ ስለሚታየው ልዩነት ቀልዶችም ተመሳሳይ መሆን አለበት ብለን እናምናለን እንዲህ ያሉ አስተያየቶች ወይም ቀልዶች ተቀባይነት የሌላቸው ወይም ተገቢ ያልሆኑ ናቸው ብለው አሳባቸውን ሰጥቷል እንግዲህ በዛሬ ይዤላችሁ የቀረብኩት ይሄን ነው የዘንድሮ የኦስካር 2022 በዚህ መልኩ ነው የተጠናቀቀው ስለዚህ ቪዲዮ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ በቀጣይ እንዲሰራላችሁ የምትፈልጉት ቪዲዮም ካለ እንደዚሁ ኮሜንት ላይ አስቀምጡልኝ እስከ ሳምንት መልካም ሳምንት